የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ቀን ወቀዮ ከኛ ከን ይብሰማያተው የክርስቶስ ኢየሱስ ጸጋ ከሁላችሁ ጋር ይሁን። አያኒ ክርስቶስ ኢየሱስ ሲ ወንድማ ከሰኒ ወጅናተው ዛሬ እግዚአብሔር ወዶና ፈቅዶ ቀራ ወቀዮ ጃለት የፈጤ የእግዚአብሔርን ቃል ድቢ ወቀዮ እንድንከፋፈል አካይርማኑቲ እድል ለሰጠን ጨራ ከኑፍ ከኔ ለአምላካችን ለእግዚአብሔር ስም ብሩክ ይሁን። ዋቀዮ ከኛ ቲቪ ገለና ተው። ስለዚህ አሁን ወገኖቼ የእግዚአብሔርን ቃል አመፍሮተ ቆል ዲዋቀዮ መስማት እንድትችሉ አገፈቹ ከንደሰኒ ቲቪ ስለከየ መግባት እንጠይቃቸዋለን። አካሴንታኒ ቢዝንጋውና የእግዚአብሔር ስም ተመሰገነ ይሁን። መቃዋቀ ያይብፎም ኢየሱስ ክርስቶስ ትናንትና ዛሬ ካለሰ ሰራስ እስከ ለዘላለም ያው ነው። በራም በራቲስ ማጣ በዘመናትና በአመታት መካከል ታሮታ ፍየሮ ተከስ በውበቱ በሬድኒሳ በውበቱ ልክ የሌለው በሬድኒሳ የታፍ ከንንቀም በውበቱ ልክ የሌለ እንደ እግዚአብሔር ያለ ማንም የለም። በረድኒሳ ከተከኒን ቀምኔ ከነከዋቀዩ እንጂ ክርስትናን የሚያሰኘው ክርስቶስ ስላለ ነው። ክርስቲያንማ ከን ክርስቲያንማ ጎዱ ክርስቶስ ዋንጅሩ በእግዚአብሔር ቤት ደስ የሚያሰኝ ነገር ምንድነው? ማነዋቀዩ ከቻ ተንተነ መገመችስ ማሊዳ የቤተ ክርስቲያን መሰረት ክርስቶስ ስለሆነ ነው። ቡሪ ወልዳ ክርስቲያና ክርስቶስ ዋንተ ታይ የሚያስደስት ክርስቶስ ነው። ካነ መገመችስ ክርስቶስ ይዳ የሃይማኖት ካባ አይደለም። ቢፋ አመንቲቲ ሚቲ የሃይማኖት ሽፋን አይደለም። መቃ አመንቲ ሚቲ ክብር ለእግዚአብሔር ይሁን። ዋቀየው ልፍና ታው የቤተ ክርስቲያን ስም አይደለም። መቃ ወልዳ ክርስቲያና ሚቲ ነገር ግን አታው ማለት ከስሞች ሁሉ የምበልጥ መቃውን ድመረቀንጫ የክርስቶስ ኢየሱስ ስም ነው። መቃ ክርስቶስ ኢየሱስ የእግዚአብሔር ስም የጸና ግንብ ነው ይላል። መቃን ዋቀዮ ግንብ ይጀባራ ይላል። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ይላል። ነምኒ ቀጀላን ትፊጌቲ ኦለ ይላል። ስለዚህ የእግዚአብሔርን ቃል የምናይበት ጊዜ ነው። ከናፍስ ሮድቢ ዋቀዮ ይላል ይላል። ስለዚህ ጸልየን ከናፍስ ከረነት ወደ ቃሉ እንሄዳለን። ከረድቢ ዋቀዮ ይላል። ክብር ለእግዚአብሔር ይሁን። ዋቀዮ ፈጥናታው አሜን። እግዚአብሔር አምላካችንና አባታችን ሆይ የዋቀዮ አባኬኛ ስለ ሁሉም ነገር በኢየሱስ ስም ተመስገን። ዋኑን ድማፍ ገለኒ ሲገጣ በዚህን ሰዓትና ጊዜ በሰማይ ላይ የተወደደ ቅዱስ ያንተ ሐሳብና ፈቃድ የሮከን ሐሳብት ከነ ከሰጥ ይያለልከኝ ዋቀረት ይያለተመ ያደገነ ቁልቁሉ በእኛና በወገኖቼ ላይ እንዲከናወን ጸልያለሁ። ኑቲፊ ፍሮተከኝ ረቲ አከርፎፍ ሲቀራ እግዚአብሔር ሆይ ክብሬን አሳየን። ዋቀዮ ኡልፊነከን ተገሲስ ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ በርሲሱ ዳፍ አከበርሲሱ ቢቲ አፎረሳ ሰጋሪ ከነሜ ከነጂላ የሚያስተምረን መልካሙ ያንተ መንፈስ ይሰጠን። ከኑ በርሲሱ አፎርከን ጋር ነው ፈቀና ለሰሚውም ለተናጋሪውም የሚያስፈልግ ያንተ ጸጋ በኢየሱስ ስም ይለቀቅ። ከንዱበት ኦፊስ ከንአጋው ኦፊስ ከንገርጋሩ አያንከን ፈቀጥ ሰማያዊ አቅርቦት በኢየሱስ ስም ይለቀቅ በእኛ ላይ። ሰማያዊ በረከት በኢየሱስ ስም በእኛ ላይ ይለቀቅ። እብዋ ቀራጅለኝ ከኛ ለተገዳሪ ነው። በዚህን ሰዓትና ጊዜ በኢየሱስ ክርስቶስ ስም ተናገረን። የሮካ ከይሰት ያዋቀ የምትልባት ወገኖችን በኢየሱስ ስም ተናገራቸው። መቃ ኢየሱስን ወሎ ተገኛ ትልባት አይኖቻቸው በኢየሱስ ስም ይከፈት። እጅሳኒ መቃ ኢየሱስ ነው። ልባቸው በኢየሱስ ስም ይከፈት። ለጴሳኒ መቃ ኢየሱስ ነው። በለም በጌታ በኢየሱስ ስም የሚቃወም ዘንዶ በኢየሱስ ስም ተወጋዩን። መቃ ጎፍታ ኢየሱስን ከንከነሞር ሙ አፉር ተቃዋሚና ተቃራኒ መንፈስ በኢየሱስ ክርስቶስ ስም የተመታ ይሁን። ከንከነሞር ሙ ከንከነ ጅቡ ከርኩ ተሚያታ የሃያላን ቀስት በኢየሱስ ስም የተሰበረ ይሁን። ሁምኒ አፍራማዳ ከርኩ ተሚያታ ክርስቶስን የሚቃወም መንፈስ የተመታ ይሁን። ሙምቱን ክርስቶስ ከርኩ ተሚያታ የመንፈስ ቅዱስ ጠላት በኢየሱስ ስም የተመታ ይሁን። ዲኒ አፉር ቁልቁሉ ከርኩ ተሚያታ ያስጨናቂው ዘንግ በኢየሱስ ስም የተሰበረ ይሁን። አፉር ነመረክት መቃ ኢየሱስን ከረኩ ተሚያታው በጌታ በኢየሱስ ስም ክፉ የተመታ ይሁን። መቃ ጎፍታ ኢየሱስ ክርስቶስን አፉር የክፉ አናት በኢየሱስ ስም የተወጋ ይሁን።
ቁምኒ አፉሪ አማማታ ሳቀርቁታ የእባብ መንፈስ በኢየሱስ ስም ይመታ። አፉሪ ቦፋ ቀርቁታ ሚያታ የዘንዶ መንፈስ በኢየሱስ ስም ይመታ። አፉሪ ቦፋ ቀርቁታ ሚያታ የእፉኝት መንፈስ በኢየሱስ ስም ተመታ ይሁን። አፉሪ መረታ ቀርቁታ ሚያታ የጅብ መንፈስ በኢየሱስ ክርስቶስ ስም ተመታ ይሁን። አፉሪ ወራ ቀርቁታ ሚያታ ስጋ ለበሰ አጋንንት በኢየሱስ ስም የተወጋ ይሁን። ፎን ቀርፈቴ አፉሪ ሰይጣና ቀርቁታ ሚያታ ስለሁሉም ነገር እግዚአብሔር ተመስገን። ወንድማው የዋቀየው ገለኒ ሲፋታ አንተ የወደድከው ይሁን። አት ወንጀላት እግዚአብሔር ያለው ይሁን። ዋቀየ ወንጀል ያጣው በነፍሳችንና በመንፈሳችን በስጋችን ውስጥ በኢየሱስ ስም ይለፍ። አፉራከኛ ልቡከኛ ከሰው አንተ ዋቀየ በርባሪ አይደለም። ስለሁሉም ነገር ተመስገን። ወንድማው ዋቀየ ገለኒ ሲፋታ በጌታ በኢየሱስ መቃጎፍታ ኢየሱስ አሜን አሜን። ያምላካችን የእግዚአብሔር ስም ብሩክ ይሁን። መቃዋቀየ ከኛ ጋር ይጥፈም ያጣው ዛሬ የምናየው እግዚአብሔር ቃል የሚገኘው አራከኒ ላሉ ድቢዋቀ ይወደኑ ይተርገም በሁለተኛ ተሰሎንቄ ተሰሎንቄ ሰላማፋ ምራፍ 1 ወቆናቶኩ ከቁጥር 3 እስከ 12 ያሉን እናያለን። ለቆስ ሰዲት የመቁረ ለማጥቀን ጅሩኒ ይላል። the second Thessalonians chapter 1 verse 3:3-12 የእግዚአብሔር ስም የተመሰገነ ይሁን። መካን ዋቀየው ከኔ ተፈመ ኢየሱስ ስም አነባለሁ። ታጎፍታ ኢየሱስ ስም ወንድሞች ሆይ እምነታችሁ እጅግ ስለሚያድግ የሁላችሁም የእያንዳንዳችሁ ፍቅር እርስ በርሳችሁ ስለሚበዛ ሁልጊዜ ስለናንተ እግዚአብሔርን እንደምገባል እናመሰግን ግድ አለብን። ስለዚህ በመተታገሱበት በስደታችሁና በመከራችሁ ሁሉ ከመጽናታችሁና ከእምነታችሁ የተነሳ በእግዚአብሔር አብያተ ክርስቲያናት ስለናንተ ራሳችን እንመካለን። ስለርሱ ደግሞ መከራ ለምትቀበሉለት ለእግዚአብሔር መንግስት የምትበቁ ሆናችሁ ትቆጠሩ ዘንድ ይህ የእግዚአብሔር ቅን ፍርድ ምልክት ነው። ጌታ ኢየሱስ ከስልጣኑ መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ መከራን ለሚያሳዩአችሁ መከራን ለምትቀበሉ ከኛ ጋር ረፍትን ብድራትን አድርጎ እንድመልስ በእግዚአብሔር ፊት በርግጥ ጽድቅ ነውና። እግዚአብሔርን የማያውቁትን ለጌታችን ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል። በዚያን ቀን በቅዱሳኑ ሊከብር ምስክርነታችንን አምናችኋልና የሚያምኑት ሁሉ ዘንድ ሊገረም ሲመጣ ከጌታ ፊት ከኃይሉም ክብር ርቆ በዘላለም ጥፋት ይቀጣሉ። ስለዚህም ደግሞ እንደ አምላካችን እንደ ጌታም እንደ ኢየሱስ ክርስቶስ ጸጋ የጌታችን ኢየሱስ ክርስቶስ ስም በእናንተ ዘንድ ሊከብር እናንተም በርሱ ዘንድ ልትከብሩ አምላካችን ለመጥራቱ የምትበቁ አድርጎ ይቆጥራችሁ ዘንድ የበጎነትን ፈቃድ ሁሉ የእምነትንም ሥራ በኃይል ይፈጽም ዘንድ ስለ እናንተ ሁልጊዜ እንጸልያለን። ኦሮፋን እንድብሳ አቀብ ገለነተም እርጋ ጳውሎስ ቁልቁሉ ገረበረተ ሰሎንቄ በቆና ሰለመፋ በቆና ተቆ ለኮብሳ ሰዲ አንጋ ረላማቲ እንድብሳ ያቦሎተኮ የሮንድማ ዋይ ከሰኒፍ ዋቀዮን ገለቴ ፈቹን ንረጅራ አመንቲ ከሰን ሰፈረ መለ ጉደቻ ጃለሉንዱም ትከሰኒ አደዳን ወሊፍ ቀብደን ባየቻ ዋን አዴሙፍ ገለቴ ፈቹን ከኛ ቀጀራዳ አረተሙን ከሰን እንድማቲ ረክና ባታኒ ከሰትስ ኦፍሳፈመንቲስን ቀብደኒፍ ነው ወልዶታ ዋቀዮ ከሰትስኒ ኦፍንጀና ካናደንደውን ከሰን ሞፍርዲን ዋቀዮ ቀጀራ ተውሳ እስን ሞሞት ሞ ዋቀዮሳ አማ ያቻ ጅሩ ጅርተን ካናፍ ካን መልተን ተውከሰን ነገር ሲሳ ዋቀየ ዋንታ እሰድረት ቀጀላቴ ኖጀታ እርገቴ ወረስን ረክሰኒፊ ረክናን ዱብደምባሳ እስን ወረረ ከቻጅርተን ሞ ጋፈ ጎፍታን ኢየሱስ እርገሞታ አንጎሳ ወጅን ዋቀረ ሙለቱ ኑ ወጅን ከነጀላ እስንምባሳ ጎፍትቺ ብዳ ቦባ ወጅን ሙለታ ጋፈስ ወር ዋቀዮን በኩ እንበርባሪን ወሪ ወንጌላ ጎፍታ ከኝ ኢየሱስ ይነቦም ነሲ ይነደባ
warri wangeela gooftaa keenya Yesuus Kiristoos hin abboomne hin adaba. Isin kun erga gooftaa duraa ulfinaan aangoosaa duraas fageeffamanii badiisa barbaraatti hin adabamu. Kunis guyyaa inni qulqulloota isaa keessatti ulfina argachuudhaaf warra isatti amanan hundumaa birattis dinqitti ilaalamuuf dhufu sanatti raawwatamuuf jira. Isinis isa nuyi isinitti dhugaa baane waan amantaniif warra sanatti hin lakkaamtu. Kanaafis Waaqayyo keenya waamicha isaaf warra malan akka isin godhatuuf gaarummaadhaafis hawwa gaarii hundumaa wajjin amantiis humna isaatiin fiixaan akka baasuuf yeroo hundumaa isiniif hin kadhanna. Kanaan maqaan gooftaa keenya Yesuus isa biratti ulfina in argata. Isinis akka ayyaana Waaqayyootiif akka ayyaana gooftaa Yesuus Kiristoositti isa biratti ulfina in argatudha. Kibirli egzaabarii kun Waaqayyo ulfinnaa ta'u. Yaamilaakaachin egzaabarii sin biroo kiyoon. Maqaan Waaqayyo keenyaa kan eebbifame haa ta'u. Hulattanya Tasaloonqee laayis lamindin nu miyaawaraawu. Tasaloonqee isaa lammaffaarratti maal jedhee dubbata? Waayee maal dubbata? Le Tasaloonqee sowoch. Warra namoota Tasaloonqeetti. Yinni namminnaagaroo Paawuloos. Paawuloos kan inni kana dubbatu. Bamakaraa wustoonoo. Qorumsa keessa taa'eeti. Basiqaayee wustoonoo. Rakkina keessa taa'eeti. Bagizoot beet wustoonoo. Mana hidhaa keessa taa'eeti. Dabdaabbee yaatsaafallaachuu nabbar. Xalaa barreessaaf ture. Hulgizee yeqidusaan agalgalooti. Yeroo hundumaa tajaajiltoonni qulqullootaa tajaajilli qulqullootaa. Batamachaachee adaraash masbaka adellem. Iddoo mijataa ta'etti lallabu miti. Batamachaachee bootaa hundumaa galgala adellem. Iddootti mijatatti tajaajilu miti. Lakka bamakaraa hundoo. Edaan iddoo rakkinaa ta'anii. Isir beetus hundoo. Mana hidhaa ta'anii. Basiqaayi safraa hundoo. Iddoo rakkinaa ta'anii. Malikti maadras ichaalaal. Ergaa dabarsuu hin danda'amu. Waannoo egzaabarra ayunus xinji. Waan guddaan Waaqayyoo ergaa isaa yookiin mul'ataa kennu malee. Paawuloos. Bamattaasar mukinaat. Wanta hidhameef. Wangeeliin hidhate alaasaram. Humni wangeelaadhaa hin hidhamne. Basuusti alloon malikta alaasaram. Ergaan isa keessa jiru hin hidhamne. Kibirli egzaabariyuun. Waaqayyoo fulfinnaa ta'u. Bazamanaachim indezii aanes sochi asfalligunaan. Bara keenya keessatti illee namoota akkasiin barbaachisu. Yegziyaabana adaraa yemmaastanyaachuu. Galfata Waaqayyoo warri itti dhaga'amu. Inqilfa yemmaayizaachuu. Kan irri bisaan hin qabne. Yemmaayitanyu. Kan hin rafne. Indezii aanes agalgaawwachi asfalligunaan. Tajaajiltoota nama akkasiin barni barbaachisu. Kibirli egziyaabariyuun. Waaqayyoo fulfinnaa ta'u. Buzuun gizee. Yeroo baay'ee. Agalgaa bilaan minixaraachuu. Tajaajiltoota jennee kan waamu. Batamachaachuu sifiraa onoo yemmuu masluunaan. Iddoo mijataa ta'anii wanta nu tajaajilan nutti fakkaata. Lakka gin babaluu kidaan zaman. Edaanuu kakuu moofaa keessatti. Baaddis kidaan zamanin. Kakuu haaraa keessattis. Yegziyaabariin malikti yaadarrasu sochi. Ergaa Waaqayyo warri dabarsan. Batamachaachuu sifiraa onoo aayidallem. Iddoo mijataa taa'ee miti taa'anii miti. Batamachaachii addabaabaawwachaa aayidallum. Dirree mijatee fitirattis miti. Batamachaachuu hizba makaakala aayidallem. Namoota iddoo mijatee fitis miti. Innohoon bammilaachoo sochi makaakala aayidallem. Namoota warra hin dhageenya jiran bukkeettis miti. Indaa'uma angata danda'annaa hizbi ilaala egzaabar qaal. Baay'eeyyuu kan nama dhibu warra boqo jabeessa jedha. Egzaabar qaaliin hin miqabbalu isaan egzaabar qaala hin minaxirbaachoo sochi naachuu. Warra dubbii Waaqayyoo fudhatan itoo hin ta'in warra dubbii Waaqayyoo dhiiban warra turaniidha. Kasii aanti nagar hin raddaallan. Kanarra waanta koowwan. Yegziyaabarri nagar fatsumoo laalaaf taqabbaanleetu hin dalallu. Wanni Waaqayyoodhaa biyya lafaa kanarratti badaa fudhatama raawwatee fudhatama akka hin qabne. Yegziyaabarri nagar yesoos sigaa hin dammaayifaqad. Waa'ee Waaqayyoo foonni namaa akka hin ayyamne. Yaasaayyaal. Hin agarsiisa. Bihoonim. Ta'u malee. Malikti hin naggaraan. Ergaa ni dubbatama. Kegziyaabara maxxaa hin naggaraal. Waaqayyo bukkeetti kan fe'in ni dubbatama. Kegziyaabara maxxaa qaala hin naggaraal. Waaqayyo bukkeetti kan fe'in ni dubbatama. Bagiraam naffasee baqanyim naffasee. Bitaan illee qilleensa'ee mirgaan illee naa qilleensa'ee. Yemalokoot qaala hin naggaraal. Humni Waaqayyoodhaa ni dubbatama.
ሃሌሉያ! ክብር ለእግዚአብሔር ይሁን። ዋቀየ ወልፈና ጣ ጳውሎስ ጳውሎስ ለተሰሎንቄ ሰዎች የጻፈው መልእክት ወራ ተሰሎንቄ ጋር እንዲበረስ ዛሬም አመለይ ከኛ ህይወት ጋር ተመሳሳይነት አለው። አጅረኛ ከኛ ጅቦ ወልፈት ካቱት ይቀባ እኛም ኑንሌ እንደ ተሰሎንቄ ሰዎች አካና ሞተ ተሰሎንቄና የክርስቶስ ኢየሱስን ምጻት ከምትጠባበቁ ሰዎች አንዱ ነን። ዱፋ ክርስቶስ ይወራ የከተገያ ተቆርጣን እኛም ብቻ ሳይሆን ኑዱዋው ቱንታይን በክርስቶስ ኢየሱስ የሚያምኑት ክርስቶስ ኢየሱስ ተርያ ማናንዲ የክርስቶስ ኢየሱስን የግል አዳኛ አድርጎ የተቀበሉት ክርስቶስን ፈይሳል ቡሳኒ ቆርታይ ከምፕረተን ለምን እሱም ብቻ ማለት ከነዱዋዳ ክርስቲያን የተባለ ሰው በሙሉ ክርስቲያን ነን ቢጀለም ሁንቲ የክርስቶስን ኢየሱስ የክርስቶስ ኢየሱስ ዳግም ምጻትን ይጠባበቃል። ፈጎፍታ ግን ኢየሱስ ክርስቶስ ለማፋደ በርፉሳ የጁራ ወራ እከተኒ ክርስቶስ ኢየሱስ ለፍርድ እንደሚመጣ ጎፍታን ከኢየሱስ ክርስቶስ ሙርቲዳብ የሙንድፍ እንኳን ክርስትና በሌላም እምነት ክርስትና ልዋውቱን ታይኒ ሃይማኖት ብራንዩ የእግዚአብሔር ፍርድ እንደሚመጣ ሙርቲን ዋቀዩ አከዱፍ በመጻሕፍቶቻቸው ጽፏል። ኪታብ ዛኒ ከሰቲ በሃይማኖታቸው ጽፏል። አመንቲ ዛኒ ከሰቲ በረፈመጅ ያሞነይ ከረሳታው ተነሳታው ክርስቶስ ኢየሱስ ይመጣል። ጎፍታን ከኢየሱስ ይነፋ ኢየሱስ ይመጣል። ኢየሱስ ይነፋ በክብር ያረገ ኢየሱስ ኡልፍራን ካኖል በየ ኢየሱስ ከድንግል ማርያም ተወልዶ ድርቤ ማርያም ተቀነለተ ኢየሱስ በምድር ላይ ያገለገለ ለፈራተ ከንታጃጅ ለኢየሱስ በሞት ስቅለት የተሰቀለ በስቅለት የተሰቀለ ፈኖ ረትበየ የተቀበረ ካነዋለም በሶስተኛውም ቀን ውያ ሰደፋት እንደ እግዚአብሔር ቃል አከርቢ ዋቀዮት የተነሳው ካንካይ የትንሳኤው ጀግና ሰድዋከ ኢየሱስ የእግዚአብሔር ልጅ ኢልሚዋቀዮ የናዝረቱ ኢየሱስ ኢየሱስ ነማናዝረቲ በክብር ይመጣል። ኡልፍናንፋ በቅዱሳን መላእክቶች ታጅቦ ይመጣል። ቁልቁሎታ እርገመተ ቁልቁሎታ ቲኒ ኦሮም መርፈሜርፋ መጀመሪያ እንደተሰቀለ አይደለም አከጀል ቀባይ ሮፈን ፈሜሜቲ ብቻ እንደቀረ አይደለም ቆባሰካ ፈሰናሚቲ ሁሉም ሰው በሱ ላይ እንደፈረዱበት አይደለም ለማን ነው እንደ አከሰር ትምርተሳ ሰላሚቲ ፈራጆ ነው ሊመጣ ነው ሙርተሶ ዲን ነው ዓለም ሁሉ የፈረደበት ቢይ ለፋው እንደ ቀርት ሙርተስ ጲላጦስም የካህናት አለቆች የፈረዱበት ጲላጦስስ አንገፎን ልቦታስ ቀርት ሙርተሳ ለሞት አሳልፎ የሰጡት ወጥ ከንደ ወርሳ ይላታን በነሱ ላይ ሊፈርድ መጣል። ኢሳኒ ረትብርተስ ምን ይደፋ የእግዚአብሔር ልጅ የናዝረቱ ኢየሱስ ሊመጣ ነው። ኢየሱስ ለናዝረት ኢልሚዋቀዮን ይደፋ የክርስቶስ ኢየሱስ ምጻት ኡፍኒ ክርስቶስ ኢየሱስ ሰዎችን ለሁለት ይከፍላል። ነሞተ በከለ በትራ ወደንም ጠላንም ጅብነን ለጃለን ለሁለት እንከፈላለን። በከለ በትኒ ይራም ስለዚህ ካናፊስ የክርስቶስ ኢየሱስ ምጻት ማለት ፍጎፍታ ከኛ ኢየሱስ ክርስቶስ ጀጆ ቃላን እንዳይመስልን ሳልባኑ ተፈቃጭን ቆ ቃላን እንዳይመስልን ሳልባኑ ተከታውን ቆ በጣም ሁልጊዜ ማሰብ ያስፈልጋል። የረውንድ ማያዱ ቆ በጣም ልዩነትን ያመጣል። ባየ ገራገር ማውም በባልና በምስት መካከል ልዩነትን ሊፈጥር ይችላል። አረመናፊ አባ መናግድ ትሌ ገራገር ማውም ወንደ በልጆችና በአባት በቤተሰቦች መካከል ልዩነትን ሊፈጥር ይችላል። ኢጆልል አፊ ማቲ ዮኪን አባ ፊያራ ግድትለ ገራግረው ማ ደንዳ በአገልጋዮች መካከል ልዩነትን ሊፈጥር ይችላል። ተጃጅብቶታ ግድትለ ገራግረው ማ ደንዳ አንዱ ሁለት ሴቶች በድንጋይ ወፍጭ በዛን ጊዜ ይላል ድብርቶኒ ለማ ድንጋይ በድንጋይ ወፍጮ ይፈጩ ነበር ይላል። አጋቲን እንዲያ ቡትራንጀ አንዱ ትወሰዳለች አንዱ ትቀራለች ይላል። ቶኮኒ ፍራተንቲ ቶኮኒ አፍቲ ጀራ ሌላው ደግሞ ከምብራኒማ ሁለት ሰዎች እርሻ ያርሻሉ ይላል። ነምኒ ለማ ቆና ቆቱ ይላል። አንዱ ይወሰዳል ቶኮኒ ፍራታማ አንዱ ግን ይቀራል ይላል። ቶኮኒ ያፋ ይላል። እንደዚህ ያደርጋል ማለት ነው። አዎ አከስተ አይቶ ተረት ሳይሆን መማሰይቱን ታይ ምሳሌ አነጋገር ሳይሆን ፈከኛ ጀቻቱን ታይ ይህ ፈጽሞ በህይወታችን ላይ ይፈጸማል። ቁራ ወተ ጅረኝ ከኛ ከተነታ ስለዚህ ናፊስ የእግዚአብሔር መንግስት ከማይገቡ ሰዎች እንዳንሆን መጠንቀቅ ያስፈልጋል።
mootummaa waaqaa torban galle keessaa tokko ta'uurraati eeggachuun barbaachisaadha. የእግዚአብሔር ስም ተመሰገነ ይሁን። መካን ወቀይ ይብፋው። በዚህ ስፍራ ላይ እድዮ ከነጥ ምን ይላል? ማል ጀዳ ስለ ተሰሎንቄ ሰዎች ወይ ነሞተ ተሰሎንቄ እምነታቸው የሚያድግ ነበር። አመንቲ ዛኔ ካን ጉዳተ ቶሪ የተሰሎንቄ ሰዎች ነሞኒ ተሰሎንቄ እምነታቸው ያድጋል። አመንቲ ዛኔ ነ ጉዳተ የእምነታቸውን ድገት ያየ ሐዋርያው ጳውሎስ ጉድላ አመንቲ ሳኔ ካን አርገየ ገምትች ጳውሎስ እንደውም በርስ በርሳቸው መካከል ወሊወሊ ሳኔ ግድት ስላለው ፍቅር ያላለ ጅሩ ሁልጊዜ ስለሚበዛ ኤራውንድማ ሳኒ ባየቱ ከዚህ የተነሳ ተራራን ጋንቀይ እግዚአብሔርን ያመሰግናል። ዋቀዮ ንገለተ ይፈታተሩ እምነታቸው የእምነታቸው ድገትን አይቶ ጉድላ አመንቲ ሳኔ አርገ እሱም ብቻ ሳይሆን እሰድዋ አመቱን ታይ ወደ ላይ ከማደግ ይልቅ ጉባት ጉደቹ እሱ ብቻ ሳይሆን እሰድዋ ሰቱን ታይ ለርስ በሳቸው ላላቸው ፍቅር ወሊወሊ ሳኔ ያለ ለቀባን ትልቅ ነበር ጉዳት ነው። ዛሬ ወገኖች ምን እየሰራን ነው? እኛ ፕሮቶኮል ነው ይማለች ቻጅር እምነታችን እያደገ ነው ወይስ እየወደቀ ነው? አመንቲን ገይ ጉዳት ቻጅር ነው ፋጅር ወደ ላይ ያደግን ነው ወይስ ወደ ታች የነ ነው? ወልጉደቻች ደሞ ገሪ ጓጭር በመካከላችን ፍቅር አለ ወይስ የቀዘቀዘ ነው? አግዱ ገኘ ጃለልኝ ጅራሞ ጃለል ይቀበና ይጅራ በተሰሎንቄ ክርስቲያን ግን ክርስቲያኖን ይወር ተሰሎንቄ ገሩ በተሰሎንቄ የነበሩ ክርስቲያኖች ተሰሎንቄ ከሰከንጅራታ ክርስቲያኖኒ በነሱ መካከል ግዱ ዛኒት ምን ነበር ማልት ትሬ ለርስ በርሳቸው ወሊወሊ ሳኒ ፍቅር ነበራቸው ይላል። ያለለቀው ትረንጀር ፍቅር ነበራቸው ይላል። ያለለቀው ትረንጀር እምነታቸው ያድግ ነበር ይላል። አመንቲ ሳኒ ጉደ ተትሬ ደስ ምን ነው ባይን መተቶላ እነዚህ ሰዎች እኮ ነሞዲኩኒ የክርስቶስ ኢየሱስን መጻተ መጠብቁ ናቸው። አርፈ ክርስቶስ ወራይ ገልጥራል። ዛሬ ወገኔ አረለ ፍሮቶኮ ክርስቶስ ኢየሱስን መጻተ ይጠብቃለሁ ብለ አርፈ ክርስቶስ ኔ ገጀጠ በመካከለ ፍቅር ካለለ ግዱከ ወጃለል እንጅራን እምነቴ ካላደገ አመንቲንከ ይንጉደን አትጠብቀው እኔ ግን ምክንያቱም ሰባብ ንሳ የክርስቶስ ኢየሱስ መጻት እድኒ ክርስቶስ ኢየሱስ ላንተ አይጠቅምም ሲምፈየድ ላንቺም አይጠቅምም ባልተኮ ሲምፈየድ ለማንኛውም ሰው አይጠቅምም ነሙ ወከብል ሊምፈየድ እምነታችን ማደግ ያስፈልጋል። አመንቲንከ ይንጉደቹ ቀ ወገኔ ያንተ እምነት ማደግ ያስፈልጋል። አፍሮተኮ አመንቲንከ ይንጉደቹ ቀ በርስ መካከለ ያለው በርስ መካከለ ያለው ፍቅር ወሊ ወሊ ከሰን ግዱ ከጅጃለል መጠናከር ያስፈልጋል። ጀባቹ ቀ በርስ መካከለ ያለው ፍቅር ወሊ ወሊ ከሰን ግዱ ከጅጃለል ሳይኖር ትንጅራቲ በጥላቻ ጅባ መንግስተ ሰማያትን ዝም ብሎ በሮ መውረስ አይቻልም። ሞቱማ ዋቀራ አከስማቲኒ እንደውፍ በሮ መረስ አይቻልም። አከስም ብሮት በረሰኒ ገሉ እንደዳ ምን ያስፈልጋል? ማል በርባችስ ወደ ላይ በእምነት ማደግ ያስፈልገናል። አመንቲ ዳን ወደ ጉደቾን በርባችስ በጎን ደግሞ ብታመርጋንም ከቅዱሳን ጋር ቁልቁሎታ ወጅን ፍቅር ያስፈልጋል። ጃለልኒ በርባችስ ያለ ፍቅር ጃለለመለ የእግዚአብሔርን መንግስት ማየት አይቻልም። ሞቱማ ዋቀዮ ጎይን ደንዳ ለርስ በርሳችን ምን ያስፈልጋል? ኦሊ ወሊ ከኛ ማልት በርባችሳ ፍቅር ያስፈልጋል። ያለልኝ በርባችስ ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍናታው እነዚህ የተሰሎንቄ ሰዎች ጀሪ ወሪ ተሰሎንቄ ጉን ለክርስቶስ ኢየሱስ መጻት ፈጎፍታ ከኢየሱስ ራሳቸውን ያዘጋጁ ሰዎች መስሉኛል። መታሳኔ ከንቆፕ ፈተና ተፈቃት እኛስ ምንድነው ምን መስለው ነው ይማማል ፈቃና ዛሬ ቅዱሳን ብለን ራሳችንን ምንጠራ ኑኒ ቁልቁሎ ተጀኔ መታገኛ አራጋው እኛ የክርስቶስ ኢየሱስ ተወካይ ነን የምንላጅ የምንለው ወረ ክርስቶስን በክቦኔ ከነው ቢንጀን ክርስቶስ በበጉ ደም ተዋጅተን የምንለው ሰዎች ይሄ ወልቻ ዲን ኮምፒውተርን ረወር ጀኑ ነው እንደ ተሰሎንቄ ሰዎች ነን ወይስ አይደለንም? አከና ሞተ ተሰሎንቄ ዲሞ ዮኪኒ ሞሚቲ ራሳችንን መርምር መታገኛ ኒ ኔ ይላል ራሳችሁን ብትመረምሩ ባልተፈረደባችሁ ነበር ይላል። መታከሰ ቱራልተኒ ስለትምርታው ቱረጀ
ክብር ለእግዚአብሔር ይሁን። ዋቀየ ቡልፍና ተው። ክርስትና ማለት ራስን ማየት ነው። ክርስትና ጀቹን ኦፍላሉ። ክርስትና ማለት ክርስትና ጀቹን የሌሎችን ስህተት ማጋለጥ ሳይሆን አዶጎረና ማብራ ሳጥሉ ተንታይን ራስን ማየት ነው። ኦፊ ኦፊላሉ ራስን ማየት ነው። ኦፊላሉ የእግዚአብሔር ቃል ልቤ ዋቀዩዳ እግዚአብሔርን ነው የምደግፈው። ዋቀዩን ደግፈ የእግዚአብሔር ቃል ልቤን ዋቀዩዳ አንዱ ስለሰበከ አይደለም ለሚተቀዋለ ለቤቢቲ አንዱ ስሙ ያገልግሎስ ፓስተርም ሌላም ሊባል ይችላል። ተጃጅላ ፓስተሪስ ዮኪን ከብራሶ ደንዳ እሱም ብቻ ሳይሆን ይሰደዋዩ ተንታይን የእግዚአብሔር ቃል ልቤን ዋቀዩዳ ለሰባኪውም ለለባፊስ ላስተማሪውም ሰበርሲሱፊስ ለምማረውም ለከምፐራቱፊስ ለሚያሰማውም ከነገሱስ ለምሰማውም ለመጠገውፊስ ለእያንዳንዳችን ነመተኮተኮኬኛ እኩል ተሰጥቶናል። ወልቀተን ውስከነሜራ እኔ ስለሰበኩ አይባልም። አኒ ዋንተ ለለበ ቢንጀራ እኔ ፓስተር ነኝ ስላልን አይቻልም። አኒ መታንኮ ፓስተር ዮፊ እኔ እንደዚህ አነስማለን ብለን ስለምን አንቺ አይቻልም። አኒ መካከሲ ዋንን ቀው ቢንጀራ እኔ ከክርስቲያን ቤተሰብ ነው የተወለድኩ ብለን አኒ ማቲ ክርስቲያና ከሰካን እንደዚህ ነን ብለን መናገር አንችልም። አኒ ዋና ከዚህ ጀነደ ባቸው እንደኝ እያንዳንዳችንን ተኮንኮንገኝ ይመረምራል። ኑ ይላል የእግዚአብሔር ቃል ይመረምረናል። ድብኑ አቀዮዳ ኑ ይላል ውስጣችን ይመረምራል። ከሰከኝን ይመራል። በውስጣችን የተደበቀው ነገር ይመረምራል። ከሰከኝ ከን ኦከት ይመራል። በውስጣችን ያለውን ጨለማ ያበራል። ዱከና ከሰከኝ ጅሩ ይፍሳ የእግዚአብሔር ስም ተመሰገነ ይሁን። ወካኑ አቀዮ አይጥፋው። ስለዚህ በምትታገሱበት በስደታችሁና በመከራችሁ ሁሉ ከመጽናናታችሁና ከመነታችሁ የተነሳ በእግዚአብሔር አብያተ ክርስቲያን ስለናንተ እንመካለን ይላል። በዚህ ሱራ ላይ ማለት ነው። እዶ ከነጥ በጣም ይገርማችሁ ዋምባይስን የተሰሎንቄ ክርስቲያን ክርስቲያኖች ተሰሎንቄዳ ወይንም ደግሞ የተሰሎንቄ ሰዎች ዮኪንሞ ነሞኒ ተሰሎንቄዳ ምን ነበራቸው? ማልቱራኒ ስደትና መከራ ነበራቸው። አሪያተማ ፍረክነት ረቱሬ ምንም እንኳ ወንፈደ እምነታቸው ወደ ላይ ቢያድግም አመንቲ ዛኒ ወልጉደተኝ በርስ በርሳቸው መካከል ግድግዱ ኦሪ ወሊሳኒ ፍቅር ቢኖርም ያላለዩ ጅራተዩ ምን በነሱ ላይ ምን ነበር? ማልቱ ይሳን ረቱሬ መከራና ስደት ረክና ፈሪያ ተመጥቶ የእግዚአብሔር ቃል ስናገር ድብዋ ቀየረዱበት ብዙን ጊዜ የሮባዬ ክርስቶስ ኢየሱስን መስሎ ለምኖሩ ክርስቶስን በቃተን ወረጅራታን ይሰደዳሉ ይላል። ይነሪያ ተሙጀራ በእውነት ክርስቶስ ኢየሱስን መስሎ ለምኖሩ እሱም ነው ክርስቶስን በቃተን ወረጅራታን ይሰደዳሉ ይላል እንጂ ይነሪያ ተሙጀራ ማለት ይወደሳሉ አይልም። እንጃለ ተሙጀራ ሁሉ ጊዜ ምን አለ? የሮንድ ማማት ጅራ ክርስቶስን በመሰላችሁ ቁጥር ክርስቶስን ጋፍ መፈቃተውን መከራና እስራት ተጸናዋችባቸዋል። አሪያተምኒ ፊለክኒ ስለትባየት ሁሉ ጊዜ መከራ የሮንድ ማ ረክነ ሁሉ ጊዜ ስቃይ በእናንተ ላይ አለ። የሮንድ ማ ረክነ የአምላካችን እግዚአብሔር ስም ብሩክ ይሁን። መቃልዋ ቀዩ ጋር እየተስማየው ለዛ ነው ካና ቁጥር 5 ላይ ለቆብ ሰሸንረት ጳውሎስ ሲናገር ጳውሎስ ይረዱበት ስለ እርሱ ደግሞ መከራን ለምትቀበሉለት ለእግዚአብሔር መንግስት የምትበቁ ሆናችሁ ትቆጠሩ ዘንድ ይህ እግዚአብሔር ቅን ፍርድ ምልክት ነው ይላል። ምን ይላል በዚህ ስፍራ ላይ ማለት ነው? ማልጀራዶ ከነቲ ለእግዚአብሔር መንግስት የምትበቁ ትላል። ሞቱማ ወቀዩራ ከንጌሰን ከታተኒት ምን ያደርጋል ይላል? ማልጎደጅራ ብቁ ያደርጋቸዋል ይላል። ወረጋ አንታቱ ጀራ ወገኖቼ ፕሮቶኮል የጽድቅን መንገድ ተከትላችሁ ከራስ ቀደላር ደምተኒ የእውነት መንገድን ተከትላችሁ ከራሩ ጋራ ደምተኒ የእግዚአብሔርን ቃል አከብራችሁ ቢዋቀዩ ከበጀኒ በህይወታችሁ መከራ ቢበዛ ጅረኛ ከሰንከሰት ይወልል ባየ በህይወታችሁ ስቃይ ቢበዛ ጅረኛ ከሰንከሰት ይወልል ረክኒ ባየ ስደት ቢበዛ አሪያተም ይወባየ ብዙም አታስቡ ባየ ያድና ይህ ምን ያደርጋቸዋል መሰለኝ? ማርቆስ ይፈቃል ለእግዚአብሔር መንግስት ብቁ ያደርጋቸዋል። ሞቱማ ዋቀዩ አፍካን ጌሰን ሲንጎላ ለእግዚአብሔር መንግስት ሞቱማ ዋቀዩ ራፍ ብቁ ያደርጋቸዋል። ካንጌስ ማጣጣ ወገኖቼ ፕሮቶኮል የዛሬውን መከራ አትመልከቱም። ረክና አራከን እንዳልና የዛሬውን ውጥረትን አትመልከቱም። ጭንቀማ አራከን እንዳልና የዛሬውን የጠበበውን ነገር አትመልከቱም። ይሰራሪበት እንዳልና የነገውን ሰፊ ነገር ተመልከቱም። በልነ ሰቦሪ ያለ የዛሬው ልክሱ አይደለም። ቦቻ አራምት የዛሬው የጨለማ ብርታት አይደለም።
dukkana isa jabaarraa miti. Yenegeu dastaa maayitee asfalligaachuwal. Gammachuu bori yaaduun barbaachisaadha. Kanagusa nagastaat gaar nagastaat nugus gaar. Mootii moototaa wajjin. Lazzalaalem tinaqsaallaachuu. Barabaraan ni mootu. Yezaaree siqaayi fatanaa. Rakkinni guyyaa har'aa. Daagim laayimmallas. Lammaffaa ideebuu. Kegzaaber gaar. Waaqayyo wajjin. Lazzalaalem kanugusu gaar tinaqsaallaachuu. Barabaraan mootichaachin ni mootu. Kibir lagzaaber yuun. Waaqayyo fulfulna ta'u. Yezaaree callamaa. Dukkanni har'aa. Yenegeu birhaan noo. Ifa boriiti. Yezaareu maxxabab. Ara dhiphachuun. Lenegeu lisafaallaachuu noo. Boriifi bal'ina sirriitti ni ibsa. Bagzaaber mangist. Mootummaa waaqayyo. Yaanta nagari safaal. Waa'een kee ni bal'ata. Zaaree nda tocokoon kaa idallem. Akka har'aa. Nda tocokoona. Cokoona muna. Akka har'aa. Hiitama. Hiitamtee miti yookiin dhiibamtes miti. Nageen dazaa ayoonam. Bor akkasin ta'u. Kabila gzaabari yoon. Waaqayyo fulfinna ta'u. Yemmiraqxam. Inni sirra jetu. Ragaacim. Inni irra jetu. Eza ayinuura. Eza irra jiraatu. Bagzaaru mangistus ayinuura. Mootummaa waaqayyo keessa hin jiraatu. Gin dastaa ayoonaal. Haa ta'u malee isaa gammachuutu ta'a. Geetaa Yesuus Kiristoos ilaal. Gooftaan kee Yesuus Kiristoos. Kasilxaan malaaktu gaar. Kasilxaan malaaktu gaar. Kasilxaanu malaakti imibbaaluuti yegzaabar malaakto noo kakristos yesuus liyyoo noo kakristos yesuus gaar imimatu naachuu. Mootummaa moo'icha isaa wajjin moo'ee ergamoota wajjin kan hin deebi'eefu jechuudha. Geetaa Yesuus Kiristoos bakibiris maxaa. Gooftaan kee Yesuus ulfinaa yemmuu dhufu. Ispeeshaali yoonu saraawwitochi maxaallu. Loltoota adda ta'antu isaa wajjin. Ispeeshaali yoonu yegzaabar malaaktochi. Warra loltoota adda ta'antu ergamoota. Lazaa kan yetazagaajjutu malaaktochi allu. Kan guyyaa sanaaf qophaa'anii ergamoota jira. Nasu yimaxaallu. Isaan ni dhufu. Nyam mannaqaachuu. Nuyi kan hin beekne. Nagar gin qiddusaan malaaktochi. Haa ta'u malee. Ergamoota qulqulloota. Bachaan inda maxaa yeetaa Yesuus Kiristoos. Obaasaa akka dhufe gooftaan kee Yesuus. Babarata inda tawallade. Dallaa horii keessatti akka dhalate. Inda tanaaqe. Akka tuffatame. Baxiffi inda tamattaa. Akka kabalame. Inda tasaqqale. Akka fannifame. Ayimaxaamu. Akkasitti nuuf. Aawun gin. Amma garuu. Bakibir malaaktochi maxaal. Ulfinaan ergamoota wajjin. Baliyyu malaaktochi maxaal. Ergamoota addaa wajjin nuuf. Baliyyu kibir. Ulfina addaan. Maxaan min ilaal. Caaffanni qullaa maal. Bakibir malaaktochi yimaxaal ilaal. Ergamoota ulfinaatiin dhufa jira. Kaqadusaan malaaktochi gaar yimaxaal. Ergamoota qulqullootaa wajjin dhufa jira. Bakibir bagirmaa yimaxaal. Simboodhaa fi surraadhaan dhufa jira. Bahaayil birhaanuun yaabarraa yimaxaal. Humnaan ifasaa ibsaa dhufa. Baguu bahaayil yemmibaraabbat. Horichi humnaan yeroo ifu. Baguu. Hoolichi. Yabaguu birhaan yemmiggalaxibbat sa'aati noo. Ifni hoolichaa yemmutti mul'atudha. Kaaxanaaf is kaaxanaaf. Jalqaba amma dhumaatti. Kasaman iska dabuub diras. Kibbaama ba'aa amma lixaatti. Kamisraaq iska miraab diras. Ba'aa amma lixaatti. Ba'aaraattuun maayizanaati. Golee arfaniin. Ba'aandee liggalaxi maxaal. Si'a tokko mul'achuuti. Tarat tarat indaayimaslaachuu. Kummammaa sasanitti fakkaatiin. Yesuus imaxaal. Yesuus hin dhufaa. Waddan nimxallaanii imaxaal. Jaallanne jibbina ni dhufaa. Yakibruu geetaa imaxaal. Gooftaan ulfinaan dhufaa. Yanagastaat nugus imaxaal. Gooftaan gooftotaa hin dhufaa. Bacinuunnaa balibsu laayi. Wayyaa saatii fi jirba saarratti. Yanagastaat nugus tabloo yatatsaafibbat. Mootii moototaa kan jira kan barreeffame. Yesuus imaxaal. Yesuus hin dhufaa. Yesuus imaxaal. Yesuus hin dhufaa. Yesuus imaxaal. Yesuus hin dhufaa. Kibir lagzaabari yoon. Waaqayyo fulfinnaa ta'u. Simaxaa mani argal masalaachuu. Yeroo dhufu maal godhasee fakkaate. Makaraan lemmiyaasaayyaachuu makaraan. Rakkina warra seetti agarsiise rakkina. Lakka egzaabar tagalaabbixooshin isaraal. Edaan waaqayyo galagashitee hojjeta. Yegzaabar firri lakka bazaan gizee namni galaxoo. Edaan
ፍርድን ዋቀዩ ያለ ምን ነው እግዚአብሔር ዘገየ እንላለን ማል ዋቀዩ አንጥሮ ጀና ምን ነው እግዚአብሔር መስራት አቆመ እንላለን ማል ዋቀዩ ጀጭ ዳበረ ጀና ምን ነው እግዚአብሔር አይፈርድምን ማል ዋቀዩ ሙርተስ ምን ነው እግዚአብሔር አይናገርም እንዴ ማል ዋቀዩ ድበቱ ጀና ምን ነው እግዚአብሔር ወዴት አለ እንላለን ማል ዋቀዩ እስጅረ ጀና ምን ነው እግዚአብሔር እንላለን ማል ዋቀዩ ጀና አቤቱ ፍረድ እንላለን ማል ፍረድ ጀና አቤቱ ፈጥነው ፍረድ እንላለን ማል ዳፊት ሙርተስ ጀና በዛን ሰዓት ግን የሮሰናት ገሩ በቅጽበት በመቅጽበት አይን ይገለጣል አመልብሱ ይጃት ሙላት በመቅጽበት አይን ይገለጣል አመልብሱ ይጃት ሙላት የተፈጠሩ ታሪካት ታሪኮች ይለወጣሉ ወንት ሰራው ማማታ አንጂ ጅራ ኤቭሪቲንግ ይለወጣል ወንት ወንድ እንጂ ጅራ ኤኒቲንግ ይለወጣል ወንት ወንድ እንጂ ጅራ እኔ እንደዚህ ነኝ የምልህ የለም አኒ ነማከሲት ከንጀብንጂ እኔስም በቃ እንደዚህ ሆናለሁ ምን ነገር የለም አከስን ታከንጀብንጂ ኢየሱስ ይመጣል ኢየሱስ ይንፋ ሲመጣ ምን ያደርጋል ማርቆስ የሞት ማርቆዳ ቅዱሳንን አይቁልቁልት ወገኖች ልብ አድርጉት ወቆልተቆ መከራ ለሚያሳያቸው መከራን ረክነ ከዚህ ተገርስ ረክቴና መከራ ዛሬ የሚያጠግባችሁን ዝምብላችሁ ተመልከቱ ረክነ ከቆፍ ተራጫል ጀላላላ እነሱ አሳራቸውን ሊበሉ ነው ቻ መከራቸውን ኢሳንስ ረክነ ሳኔ ኛችሁ ጀ ዛሬ አረ ያስጠነቀዋችሁ ስካን ሲረክሳኒ ዛሬ ያስቸገሯችሁ አረጋ ሲረክሳን ዛሬ ያጣበባችሁ እናንተና በእናንተ ላይ ያጣበቡ አረጋ ሲትሪብሳን እነሱ ላይ ኢሳን ረት ልመጣ ልመጣ ዱፉዳፍ ግዜው የሮን ሩቅ አይደለም ፋጎሚቲ ኢየሱስ ኢየሱስ በመቅጽበታይን ስለወጥ አማልጽ ያጥይሮ ጅጅራም በመቅጽበት አይን አመለክቱ ይጃት ይለው ይሄ ነገር ይሆናል ወንት ኩንታ ክብር ለእግዚአብሔር ይሁን ወቀየፉ ፍናቶ ቅዱሳንን ቁልቁሎት ለዘመናትና ለአመታት ያስለቀሱ ባሮታ ፍሮታ ከሰለከን ቦሰን ቅዱሳንን ቁልቁሎት የምን ሁሉ ጊዜ እንባ በእንባ ያደረጉት ኤሮንዱማ ቦይቸ ቦይቸ ከንጎረን ቅዱሳንን ያስጨነቁ ቁልቁሎት ወርጭንቀን እነሱን ልበቀል ኢጃን ኢጃን ጃቦ የነገስታት ንጉስ በክብር ይገለጣል ሞቲም ሞቶ ታላው ፍናሙለት በቅዱሳን መላእክቶች ጋር ይገለጣል እርገሞተ ቁልቁሎታዎች ይሙለት ዛሬ ቅዱሳንን የቀጡ ያረ ቁልቁሎታ ጋር አደባን ነገ ልቀጡ ነው ጎርድ አደባው ቢጅ ዛሬ ቅዱሳንን የረገጡ ያረ ቁልቁሎታ ረከነጀታን በተራቸው ነገ ልረገጡ ነው ደረቤ ዛሬ ጎርድ ይተሙት ይጅ ይረገጣሉ ይረጀታም ዛሬ ሶችን ያሰሩ ያረነ ሞተ ካንዳን ነገ ልታሰሩ ነው ወርከ ደሞ ብጭ ከብለ እግዚአብሔር ይሁን ባቀየ ወፍናታ ኢየሱስ ጌታ ነው ኢየሱስ ጎፍታል ምን ይላል ማልደራ እግዚአብሔር ደሞ ዋቀየሞ ለቅዱሳን ደሞ ጉልጉልታ ደሞ ዛሬ መከራ ያረ ወርከ ከታላቁ መከራ መጡ ረከ ጉዳራ ወርፋን በበጉ ደም ይገውልቻ ልብሳቸውን ያነጹ ኦያታኔ ከጉልጉል እነዚህ ከታላቁ መከራ መጡ ኢሳንኩ ይረከለ ጉዳራከነፈን እነሱ ለሙ ምን ሆናሉ መሰላችሁ ኢሳናው ማልተው ሲንፈቀጥ በብድራት እጀውንሳ እረፍትን ይቀበላሉ ቦቆና ነገስ እረፍት ቦቆና እረፍት ቦቆና እፎይታ ያጡ በጽድቅ ኖሮ አረጋልት ወረረባል በጽድቅ ኖሮ ቀጀለማ ተጅራኒ በእውነት ኖሮ ጋራን ጅራታኒ እረፍትን ያላገኙ ኡጋው ቦቆና ወረረርገል የክርስቶስ ኢየሱስ ምጻት ሲሆን ግን እብኒ ጎፍታ ከኢየሱስ የሞተው ሙሉ እረፍት ያገኛሉ ቦቆና ሁቱ አርገት ከስቃያቸውም ያርፋሉ ረክነ ታኔ ከስታስ ቦ ካይናቸው ላይ እንባቸውን ያብሳል እጁሳን ይራቲ ኢምማሳኒ ቆ ስድባቸው ከነሱ ላይ ደመሰሳል አረፍሶን ሳን ይራቲ ካፋ ስድባቸውን ራሳሉ አረፍሶ ሳን ይራምባ እነሱን ሰደቡትን ሳኒን ካኔ አረፍሰን ኢየሱስ ይበቀላል ኢየሱስ ይጃባፋ ይበቀላል ይጃባፋ ኢየሱስ ማሪ ብቻ ሳን የምበቀል ማምላክ ነው ኢየሱስ አራረ ዱባቱን ዳይ ካኔ ጃባፋ ተረስ ኢየሱስ በክብር ስመጣ ኢየሱስ ልፍና ይሮፉ ይበቀላል ጃባፋ እግዚአብሔር ኮይ በቀል ማምላክ ነው ያዋቀየው ከጃባፋ ምረት ይያል አራረ ትጀኑ ኢየሱስ ሲገለጥ ግን ኢየሱስ የሮሙለቱ መከራን ለሚያሳዩ
ከረክነት አገርሲሰን በቅዱሳን ላይ መከራን ለሚያሳዩ ቁልቁል ተረክነ ከረክሲሰን መከራን ሊያሳያቸው ነው ይላል። ረክነ ከረክሰን ተገርሲ ይህ ጳውሎስ ተናገረው ጳውሎስ ከእንዲህ አድበቴ በእግዚአብሔር ተረድቶ ነው ወቀይ ራውበቴ ከእግዚአብሔር ሰምቶ ነው ወቀይ ራረገይ በጥንቃቄ ተረድቶ ነው እግን ራነገይ በጥንቃቄ ሰምቶ ነው እግን ራነገይ በመንፈስ ሰምቶ ነው አፉራ ነገይ ወንጌላችን ይላል ወንጌል ከኛ ይላል በስጋና በደም አይደለም ይላል ወስጋ ማን ፎኒ ቢ ኢጋሚቲ በቃል አይደለም ይላል ድብ ይዳምቲ ዝም ብሎ ቃል ብቻ አይደለም አለ ጫልሴ ድብ ይዳምቲ ዝም ብሎ ትምህርት ብቻ አይደለም ይላል ጫልሴ ወርም ሳምቲ በመንፈስ ቅዱስና በብዙ መረዳት ነው ይላል አፉረ ቁልቁል አፊ ወበኖ አደራ ወአም አንኛ ተሰሎንቄ ላይ ራሱ ሲናገር ተሰሎንቄ ሰድራራ ተሮ ወንጌል ወደ እናንተ ስመጣ አለ ወንጌል ሊገረከሰ የሞልፈ ባህርና በስልጣን ነው አለ ሁምናፊ ጀብናንጀ በብዙ መረዳት ነው አለ ባጂው ወጭራን በመንፈስ ቅዱስ አማካኝነት ነው አለ አፉረ ቁልቁል አባ በከቦ አፉረ ቁልቁል ዝም ብሎ ፍደል አይደለም አለ ጻልሴ ዝም ብሎ ትምህርት አይደለም አለ ጻልሴ ብሩምሰስሚት ለዛ ነው ጳውሎስ የምናገረው ከናፊ ጳውሎስ ጋር ይሄድበት ከዛ መንፈስ ነው ጳውሎስ ይሄንን የምናገረው አፉረ ካናሪን ጋር በተይድበት ቁጥር 8 ላይም ይቀጥላል ለኮሳ ሰደድራስት እግዚአብሔርን የማውቁትን ዋቀዩ ካንበን ለጌታችን ለኢየሱስ ክርስቶስ ወንጌል የማይታዘዙትን ወንጌል ክርስቶስ ኢየሱስ ይፈረጥነ ጀየ ይበቀላል ይላል ይጃባባ ለባሩ ወገኖች ወጣ ለወንጌል የማይታዘዙ ወንጌል ካንለ ጀጀም ዛሬ አረለ ሰላም ለመስላቾ ይችላል ነጋት ወቃጭ ይላል ግን አጣማለ ክርስቶስ ኢየሱስ ሲመጣ ክርስቶስ ኢየሱስ ይበቀላቸዋል ይላል ይጃባባ ታየ አቤት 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 እግዚአብሔር ይበቀላል ወቀይ ጃባባ እግዚአብሔር ሲበቀል መቻየን ወቀይ ሮጃባቱ ይመርከ ቀላ እንዳይመስላችሁ ሰልባ እንት ይበቀል እግዚአብሔር የምበቀል አምላክ ነው ወቀይ ከጃባፈቱ እንዳማ አትበቀሉ ይላል ያ ይያም በቀል የኔ ነው ይላል እጀቦም ሲከንቆት ይላል ብድራትን አትከፍሉ ይላል ከቲ ባዝና ይላል ብድራቱን የምከፍል እኔ ነኝ ይላል ከጃባፈቱ ለካ ለሰው ብድራትን የምሰጥ እዳቲ ከነማፊ ወ ገቲከን ብድራትን የምከፍል ገቲከንከን ሶን የምበቀል ካኒ ነሞተ ጃባፋት እግዚአብሔር ነው ዋቀዩ አቤት በዚያን ቀን ይላል የሮሰናት በቅዱሳኑ ሊከብር ይላል ቁልቁል ዘናከን ፋጥሮ ይሄን ሲያደርግ ይሮንጋኩል ኢየሱስ ኢየሱስ ዛሬ መከራን ለጠገቡ አራ ረክናን ቆፈን ዛሬ መከራን ለያዩ ቅዱሳን ቁልቁሎኒ ረክና አርገን በነሱ ዘንድ ሊከብር ይመጣል ሳምቡኬቲ ከወጀሙር የክብር ንጉስ ሞቲልፊና የሳለም ንጉስ ሞቲሳለ የነገስታት ንጉስ ሞቲ ሞቶታ ምን ይሆናል ወገኖቼ ማልታ እንትፈቃት አቤት ኢየሱስ በነሱ ዘንድ ሊከብር ሳምቡኬቲ ገለቴኩም ይመጣል ኢየሱስ ይመጣል ሃሌሉያ ኢየሱስ ይመጣል ኢየሱስ ይመጣል ማራናታ ኢየሱስ ሆይ ቶሎና ማራናታ ኢየሱስ ደብይቆት ክብር ለእግዚአብሔር ይሁን ዋቀ ይወጥነታ ኢየሱስ ይመጣል ኢየሱስ ይመጣል መከራን እንደጠገብክ ረክነከ ቆፍት ግራ እንደተጋባ አከገረውላል አይቀርም ኢናፍ ሰው እንኳን ለሚለ ፍርድ ባይፈረድበትም ሙርቲ ይወገነምለ ዝም ብሎ ቢሞት ዝም ብሎ ቢሞት አጣልሴና አድዌ በእግዚአብሔር ፍርድ ቀን ውያ ሙርቲ ዋቀዮ ብድራቱን ያገኛል ለዚህ ሰነበት የዛሬ ፍርድ አለማግኘት አይደለም አራ ሙርቲ ደቡ ሙቲ ኢየሱስ በፍርድ ቀን ኢየሱስ ይሮም ውይሙ ይመልሳል እንደብስ የሰው ፍርድ እኮ የሚያበቃው ፍርድኒ ነማዳ ሙርቲ ነምረት ሙቲ ሰው በአካል ስሞት አይደለም እናምኒ ፎኒ ሙዴ ዋንት ኢየሱስ ክርስቶስ ኢየሱስ ክርስቶስ ለአንድና ለመጨረሻ ጊዜ ሰጀልቀ ማሰማ ፍርድ ስፈርድ ነው ሙርቲ ረሙቲስ ክብር ለእግዚአብሔር ይሁን ዋቀዩ ፍነታ ከጌታ ፊት ከኃይሉም ክብር ርቀው ለዘላለም ጥፋት ይቀጣሉ ይላል ጎፍታ ቡኬቲ ቅዱ የዘላለም ህይወትን ያልወረሱ ጅረኝ በረበራ ወረናል
የቅዱሳን ጠላቶች የነበሩ አዲነ ቁልቁለታ ካንታ ምን ሆናሉ ይላል? ማልተው ጀራ ኃይሉም ክብር ርቆ ይላል። ኃይሉም ክብር ኡምነ ጀቢና አራፋ ኡምነ ኡልፎና አራፋ ጋተኒ ምን ሆናሉ ይላል? ማልተው ጀራ በዘላለም ጥፋት ይቀጣሉ ይላል። በዲስ በረበራ ራኒ ነደበሙ ጀራ ዛሬ ቅዱሳን የሚያሳድዱ አረ ቁልቁለታ ካንሪያተን ዛሬ ቅዱሳንን መውጫ መግቢያ የሚያሳጡ ወልቁለተ በውገሉ ካንርካን ቀላል እንዳይመስላችሁ። ሳልባት እንትፈቃዲ ቀላል እንዳይመስላችሁ። ሳልባት እንትፈቃዲ ነገ ምን ሆነ አልመስላችሁ። ጎርማልተ ዛሲ ይፈቃዲ በዘላለም ጥፋት ይቀጣሉ ይላል። በዲስ በረበራኒቲ በዘላለም ቅጣት ይቀጣሉ ይላል። አደብ ይበረበራቲኒ ኒያ ይህ ቃልኛ ሰው የጻፈ አይደለም። አርቢ ገና በረይሰ ነው በረይሰ እንቴ የጻፈ አይደለም። እንቴ በረይሰ የሃይማኖት መሪዎች የጻፈ አይደለም። ግግስቱ አመንቱ የእግዚአብሔር ቃል ነው። ግቢ ዋቀዮች የእግዚአብሔር ቃል ነው። እኔንም እናገረው ግቢ ዋቀዮች ተካራካል ወገኖች ተጠንቀቁ። ኦ ፍሮቶ ቆይተዳ ዛሬ ቅዱሳን ላይ አረ ቁልቁሎ ተረት የምነሱ ከንካአን ቅዱሳንን ለመደምሰስ ቁልቁሎ ተመለሱፍ የቅዱሳንን ድል ፈንታ ለማጣበብ ዋ ክርስቲያኖ ታላ ኢፕሶ ሁሉ ግዘ ችግርን የምንፈጥሩ የሮንዱ ማረክራ ከመማ በዚህ ቃል ኤልቢ ጎና ዋጋቸውን ያገኛሉ። ዋጋቸው ምንድነው? ዋጋ ገቲዝ አኒማሊዳ ከእግዚአብሔር ክብር ልርቀው ኡልፊነ ዋጋዮ ከሳ በውዳን በዘላለም ቅጣት ይቀጣሉ ይላል። በረበራ ኒ አደው ወይ በዘላለማዊ ቅጣት ይቀጣሉ። አደው በረበራ ኒ አደው ወይ ቅዱሳን በዘላለማዊ ክብር ቁልቁሎኒ ኡልፊነ በረበራ ደስ ስላቸው ዋን ገመደኒ ቅዱሳንን የሚያሳድዱ ቁልቁሎተ ካናሪያታን ዛሬ ቅዱሳንን የሚያሳድዱ አረለ ቁልቁሎተ ካናሪያታን ለወንጌሉ የማይታዘዙ አመጸኞች ወንጌላ ፈይነጀ ጀምኔ ወረጀልኒ ቀበል እግዚአብሔር ይበቀላቸዋል። ዋቀል ጃሳምባ እግዚአብሔር ሲበቀላቸው ደግሞ ውጤቱ ምንድነው? ዋቀል የሙ ጃሳምባው ጓሰማልዳ ምን ሆናሉ መሰላቸው? ማልተው ሲፈቃል ከእግዚአብሔር ክብር ርቀው ኡልፊና ወገረ ፈቃተኒ በዘላለም ጥፋት ይቀጣሉ። በዲ ሰበረበራ በዲ ሰበረበራ ኒያደባው በዘላለማዊ ቅጣት ይቀጣሉ። በዲ ሰበረበራ ኒያደባው ዘላለማዊ ቅጣት ቀላል እንዳይመስላችሁ። በዲ ሰበረበራ ልጅን ሰባን ሲፈቃል ክብር ለእግዚአብሔር ይሁን። ዋቀየው ፍነታ ኢየሱስ ጌታ ነው። ኢየሱስ ጎፍታ እግዚአብሔር ዋቀይ የቅዱሳንን እንባ አይረሳም። ዛሬ የምታለቅሱ ወገኖች ደስ በላችሁ፣ እግዚአብሔር ይጎበኛችኋል። የክርስቶስ ኢየሱስ ምጽአት ሳይመጣ ራሱ ይጎበኛችኋል። ስድቡን ከእናንተ ላይ እግዚአብሔር ያስወግዳል። እንደ ሸክም የከበረው ስድብ ከእናንተ ላይ እግዚአብሔር ያስወግዳል። ስድባቸውን ከእናንተ ላይ ይደመስሳል። እግዚአብሔር ስድባቸው ከእናንተ ላይ ያነሳል። ዋቀዮ አረሱሳኒ ሲንራፋስ ክብር ለእግዚአብሔር ይሁን። ዋቀዮ ፍናቶ ስድብ ለዘላለም ካንተ ጋር አይጣበቅም። አረፍሶን በርበራኒ ስረታ ስድብ ካንቺ ጋር ለዘላለም አይጣበቅም። አረፍሶን በርበራኒ ስረቲ ኢናፍ የአሕዛብ ስድብ ካንቺ ላይ አይጣበቅም። አረፍሶኒ ወራ ኦርሞታራ ስረት ወጀት የአሕዛብ ስድብ በአንተ ላይ አይሰራም። አረፍሶኒ ወራ ዋቀም በእነ ስረት ነው ጀት የሚያቃጥል እንደ አለብ ልብስ ሰውን የሚያቃጥል የአይዛብ ስድብ ዋንቲ ነመግቡ አረፍሶኒ ወራ ይያለፋ እግዚአብሔር ካንተ ላይ ያነሳል። ዋቀይ ስራ ካስ እግዚአብሔር ካንቺ ላይ ያነሳል። ዋቀይ ስራ ካስ እፎይ ትላለ እፎይ ትላለሽ ኢየሱስ ጌታ ነው። ኢየሱስ ጎፍታ ለምን ሲባል ማሊፍቴቻ ኢየሱስ ፈራጅ ነው። ኢየሱስ ሙርቴሳ ኢየሱስ ፈርዳል። ኢየሱስ ኢሙርቴስ ሃሌሉያ አሜን። ክብር ለእግዚአብሔር ይሁን። ኡልፊኒ ዋቀዮ ካታ ኢየሱስ ጌታ ነው። ኢየሱስ ጎፍታ ክብር ለእግዚአብሔር ይሁን። ዋቀዮ ኡልፊናቶ የአምላካችን እግዚአብሔር ስም ብሩክ ይሁን። ማቃን ዋቀዮ ከኛ ካለ ኢየሱስ ፈርዳል። ኢየሱስ ሙርቴስ ክብር ለእግዚአብሔር ይሁን። ዋቀዮ ኡልፊናቶ እግዚአብሔር አለው ጊዜ ዋቀዩ ይሮቀው ለሁሉ ጊዜ አለው እግዚአብሔር። ዋቀዩ አንድ አይሮቀው እግዚአብሔር የፍጥነትም አምላክ አይደለም። ዋቀዩ ዋቀሪ በትስምት እግዚአብሔር የዝግታም አምላክ አይደለም። ዋቀሱ ተጀብስምት ነገር ግን ለሁሉ ነገር እግዚአብሔር ጊዜ አለው። ዋቀዩ ይሮቀው ዛሬ ቅዱሳን የምታሳድድ
አረ ቁልቁሎተ ካናሪያ እነግራለሁ። አረ ስትኒ አንድ ቀን እግዚአብሔር በቀላል የተቆ አቀብ ጃሲባ እንዳስለቀስክ አከቦስክ አትቀጥልም። አትንፎፍቱ ቅዱሳንን ያስለቀስክ ቁልቁሎተ አከቦስክ ቅዱሳንን ያጣበብክ ቁልቁሎተ ተደብስተ የቅዱሳንን ስም ያጠፋ በቃ ቁልቁሎተ በለ ለዘላለም አትኖርም። በረበረን ይጅራ የምበቀል እግዚአብሔር ይበቀልሃል። ከጃባውቱ አከጃባው የምበቀል እግዚአብሔር ይበቀልሻል። ወንጀባውቱ ዋቀዩ ጃባፈ እግዚአብሔር ይበቀላል። ዋቀዩ ጃባፈ ቅዱሳንን እንዳስጨነቅ መውጫ መግቢያ እንዳሳጣ አይቀጥልም። እግዚአብሔር ይፈርዳል። በዘላለም ቅጣት ትቀጣለህ። በዛን ጊዜ ዋጋን ታገኛለህ። ኢየሱስ ጌታ ነው። ዛሬ ቅዱሳን ሁልጊዜ የምታለቅሱ የማሻሻል ነገር አይደለም። ሁልጊዜ በእናንተ ላይ የተቀመጠው ሸክም የሚወገድበት ጊዜ አለው። እግዚአብሔር በጊዜና በሰዓቱ ያደርጋል። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። እንኳን ዛሬ ብትሞቱ እንኳን ዛሬ ብትሞት ፍርዱ ባይፈረድም ኢየሱስ በክብር በሚመጣበት ጊዜ እግዚአብሔር ለአንተ ይፈርዳል። እግዚአብሔር ለአንቺ ይፈርዳል። እምባሽ እንደዚሁ አይቀርም። የእምባሽ ዋጋ ይከፈላል። የድካምሽ ፍሬ እግዚአብሔር ያስበላሻል። ሃሌሉያ! ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እንካል ከናከጀን ጸልየና በቃ ካላነጥ ጎፍታ ዋቃ ለፋ ገለቶ አሜን። የሰማይና ምድር ጌታ አባቶ ይተባረክ አሜን። ክብሩን ሁሉ ተገለ ራሴ ውሰድ አሜን። ወልፊነው እንድማረቻት ይብረድ አሜን። ዋኑ ትሩበቴ ሲያገለት አሜን። ስለተናገርከ ተባረክ አሜን። የበቀል መንፈስ ይመጣ አሜን። ያንተን ሐሳብ ያንተን ፈቃድ የሚቃወም የአውሬው መንፈስ ይመጣ አሜን። የአውሬው መንፈስ የጥልቁ መንፈስ አሜን። የዚህ ቃል ተቃራኒና ተቃዋሚ የጥልቁ መንፈስ የአውሬው መንፈስ በጌታ በኢየሱስም የተወጋ ይሁን አሜን። ጫቢለ ፋቄ ሰከረቲ ወልባ አፉር ቢኔ ሲቻዳ ወልምቱ ዱቢ ከና ከንታይ ጅባ ዱቢ ከና ከንታይ ዲነ ዱቢ ከና ከንታይ ከወራ ነም ያጠው አሜን። መታንሳ ከም ብሩቅ ያጠው አሜን። ፌስክሬ ባዳን ቱላ ፋኤላ ባዲና ራስክሊ ቢዲና ሞሳ ያደለ ቤከን ዶላስ የቀንነት ሁሉ ጠላት ናንተይ ለባ አዱላ ዴለ ቤዲኒ መስከራ ባዲያ አፉራን በኤጫቢለ ፋኬሳ ከነጀቱ ሁምኒ አፉራ ዲና ከርኩተም ያጣ አሜን። ሁምኒ አፉራ ዲና ከወራንም ያጣ አሜን። የጠላት አሰራር በናዝሬቱ ጌታ በኢየሱስም የተወጋ ይሁን አሜን። ከዚች ሲገንድ ደቂቃ በክርስቶስ ኢየሱስም እንቃወማለን። የጽድቁሉ ጠላት የተወጋ ይሁን አሜን። የእግዚአብሔር ቃል ጠላት የብራን ሁሉ ጠላት በናዝሬቱ ጌታ ስም ስልጣን የተወጋ ይሁን አሜን። የእግዚአብሔር ሐሳብ የእግዚአብሔር ፈቃድ ቅዱሳን ሁሉ ውስጥ በክርስቶስ ስም የተሰራራ ይሁን አሜን። ከዚች ሲከንድ ደቂቃ ውስጥ በክርስቶስ ኢየሱስ ስም የክርስቲያኖች ድገት ወደ ላይም ወደ ግራም ወደ ቀኝም ማደግ ይሁንላችሁ አሜን። መውጣት ይሁንላችሁ፣ መሻገር ይሁንላችሁ አሜን። ኢየስ አሜን አሜን። ቁልቁሎኒ ወንዲ ጉደቹን አታውፍ አሜን። በእውነ ታውፍ ኦል ጉደቹንስ ደልገ ጉደቹንስ ክርስቲያኖኒ ክርስቲያኖተ ግዱቲ ጉድን ጃለሊ አታው አሜን። ፈዲ ዋቀዮኒ ዋቀረጅሮ ከራውታ አሜን። በሰማይ ላይ ያለ የእግዚአብሔር ሐሳብ የተወደደ በእግዚአብሔር ዘንድ ውድ የሆነ የእግዚአብሔር ፈቃድ በእያንዳንዱ ቅዱሳን መሃል ይፈጸም አሜን። በተሰሎንቄ ቅዱሳን የተደረገ በዚህ ዘመን በዘመኑ ቅዱሳን ውስጥም ይደረግ አሜን። በራ ወራ ተሰሎንቄ ከሰት ከራውተሜ ቁልቁሎ ተበረከና ከሰት ከራውተሜ ያተው ወልዳን ክርስቲያናዳ እቶ ቢይ ለፋ ኢላሉ እቶ ሰይጣን ኢላሉ ወደ ላይ ከፍ ከፍ እንድትልን ጸልያለሁ አሜን።
itu jawen itu bofti cilalu itu berensi cilalu maka Yesus Kristus itu waldan Kristana ol ol hajat. Amin. Yetilku aure iyaye. Yesus kulu talat iyaye. Beta Kristan kafi kafi indetilin saliyale. Amin. Mushurau Kristus tamaliso dagim hemi mata Kristus sin yamitit abikaun. مشرا بيت كريستان اونيم تتقدس اونيم تتدرس اونيم توتا امين امين هللويا هللويا امين مكراون سدتون بيسوسم عشان نفا كفتيبل امين ارياتامو جيبا ركنا هندما موته ولدان كريستانا اول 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 حاجت امين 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 هللويا اول بونسي ولدا كريستانا فتاو تيومسي ولدا كريستانا فتاو امين امين هللويا امين غلغلكنا اكوما بكلتو لفا كيسا اول بو مقاغوفتا يسوس كريستوسين كريستانو ني اول هبان امين يس ادوا قيو جدو هغان امين ماي سكريبا الدونياس دربون فايون هيكامني قلقلوتا ونداف غلغلكنا هاتا امين مفتات مشاغر بكريستوس يسوع لقدسان كله بس يمشيت يون الله امين زابيل لجي يسوع تبارك امين اني قال سلا سطن بكريستوس يسوع كبر كله بسماي فبدر الله تيجي امين دبي كان كن فكنت اول فينسا سيف واقرتتا افا بري روكي نيا فرت امين بغيتا بيسوع كريستوس سمتن امين امين የአምላካችን እግዚአብሔር ስም ብሩክ ይሁን መቃዋቀዮ ከኛ ካን ይፈም ያጣው እግዚአብሔር ይባርካችሁ ዋቀዮ ይስና ይብስ የአብርሃም በረከት ኤቢ አብርሃም የይስሐቅ በረከት ኤቢ ይስሐቅ ያዕቆብ በረከት ኤቢ ያዕቆብ ዮሴፍ በረከት ኤቢ ዮሴፍ የነቢያት በረከት ኤቢ ራጆታ የሐዋርያት በረከት ኤቢ ርገሞታ የጌታ ኢየሱስ ክርስቶስ በረከት ኤቢ ጎፍታ ከኛ የመንፈስ ቅዱስ በረከት ኤቢ አፈረቁልቁሉ ከዘላለም እስከ ዘላለም አብርሃም መብራት ከናንተና ከትውልዳችሁ ጋር ይሁን እስኒ ቪዲዮ ተከሰኑ እንዳውጂን ሲያብረ ተጠብቃችሁ ዋቀየስናይ ፊቱን ያብራላችሁ ወደዛስኒፋይ ይራራላችሁ ሲኒፋላ ግራ አምላካችሁ እግዚአብሔር እንደምባል ያሳተ ነው ከፊል ለበታችሁ ይውጣ ዋቀዮ ከሰን አካ አብደ ጣብ ጎሮቲ ሲንድራሃቦ በአብ መቃባት በወልድ መቃ ኢልማት በመንፈስ ቅዱስ መቃ አፍሮቁልቁ አንድ አምላክ ዋቀጠቆ ከዘላለም እስከ ዘላለም ድረስ ወራህ መብራት ከትውልድ እስከ ትውልድ ድረስ አለውታ አማለውታ አሜን አሜን ለሆኖ አሜን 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 ባማ ሻሎም በዙ እናበቃለን ሻሎም ሰማራት ተወራ